ሰላማዊት አበራ ትባላለች። ወደ ትምህርት ቤት በመሄድበት ሰዓት መንገድ ላይ ሁለት ተማሪዎች አጋጥሟታል። እነዚህ ሁለት ተማሪዎች ከዚህ በፊት አይታቸውም አታውቅም። ግን የለበሱት ዩኒፎርም የነሱን ትምህርት ቤት ዩኒፎርም ነው። ገና ከሩቅ ስታያቸው ፈራቻቸው። ምን አይነት ተማሪዎች ይሆኑ ብላ በመፍራት ቀስ እያለች ተጠጋቻቸው። ሰላም አሏት። እግዚአብሔር ይመስገን አለቻቸው። አብረን እንሄድ አሏት። እሺ አብረን እንጓዝ አለቻቸው። ስምሽ ማን ይባላል አሏት። እኔ ሰላማዊት አበራ እባላለሁ፣ እናንተስ ብላ ጠየቀቻቸው እየተኮለታተፈች። የእኛ ስም እንኳን ይቆይሽ ምን ያደርግልሻል? ያንቺን ካወቅ በቂ ነው ብለው ይመልሱላታል። በመልሳቸው ትደናገጥና አንገቷን ወደ መሬት አቀርቅራ እሺ እንጓዝ ትላቸዋለች። ሰላማዊት አበራ በጣም ጎበዝ ተማሪ በመሆኗ ማንንም ቀና ብላ ማታይም። ከትምህርቷ ውጪ መምህራንም ያውቋታል፣ የሰፈር ሰዎችም ያውቋታል። ሰላማዊት አበራ ዝም ብላ አንገቷን ቀርቅራ በመጓዝ ላይ እያለች ሁለት ተማሪዎች እነዚህ አብረዋት ያሉት ስንተኛ ክፍል ነሽ ብሎ ይጠይቋታል። እንዴ አታውቁኝም እንዴ? ዩኒፎርማችን እኮ አንድ አይነት ዩኒፎርም ነው። እኛ ትምህርት ቤት ነው አይደል የምትማሩት? ብላ እየተንቀጠቀጠች ትጠይቃቸዋለች። አዎ አንድ ትምህርት ቤት ነው የምንማረው፣ ግን አይተንሽ አናውቅም ሲሏት ተደናገጠችና እንዴት እኔን አታውቁኝም? እኔ እኮ ሁሉም ተማሪ ያውቀኛል ብላ ቀስ ብላ ትመልስላቸዋለች። እንዴ ሁሉም ተማሪ ካወቀሽ ግዴታ እኛ ማወቅ አለብን እንዴ? ብለው ከታች ወደ ላይ ያገላምጧታል። ይቅርታ ይቅርታ፣ እንደሱ ማለት ሳይሆን አይ ብዙውን ጊዜ ተማሪዎች ያውቁኛል ብዬ ነው። እሺ እኔ ሰላማዊት አበራ እባላለሁ፣ የስምንተኛ ክፍል ተማሪ ነኝ ትላቸዋለች። እንደሱን የጠየቅንሽ እንጂ እንዴት አታውቁኝም ትያለሽ? ብለው ያገላምጧታል። አሁንም እሺ ይቅርታ አልኩ አይደል እንደ ይቅርታ ትላቸዋለች። እቺ ሰላማዊት አበራ እንደዚህ አይነት ነገር ከዚህ በፊት አጋጥሟት አያውቅም። እሺ በቃ እንጓዝ ብለው በዝምታ ሁላቸውም መንገዳቸውን ቀጠሉ። እየተጓዙ እያለ እነዚህ ሁለት ተማሪዎች ወደኋላ ያፈገፍጋሉ። ሳምራዊት ደግሞ ወደፊት ትቀድማለች። ኑ እንጂ ምንኩናችሁ ነው እንዳይረፍድብን ትላቸዋለች። እሺ ሂጂ፣ አንቺ የራስሽን ሂጂ፣ እኛ እንከተልሻለን ብለው ይጠይቋል ይነግሯታል። እሺ ካላችሁ በማለት በመደናገጥ ወደፊት የራሷን ትጓዛለች። ምን አይነት ተማሪዎች ናቸው ባካችሁ? እነዚህ ተማሪ የማይመስሉ ደብተራሶች የታለ? እያለች ራሷን በጥያቄ እየጠየቀች መንገዷን ቀጠለች። የትምህርት ቤቱ መንገድ ከቤቷ እስከ ትምህርት ቤት ድረስ 35 ደቂቃ ነው የሚፈጀው። ገና ግማሽም አላደረገችም፣ ሰዓቱ ግን አረፈደ። ኧረ ባካችሁ ረፈደባችሁን እንጓዝ፣ የ35 ደቂቃ ግማሽም አላደረግንም ብላ ትጠይቃቸዋለች። የራስሽን ተጓዥ፣ የራስሽን ስለ እኛ ምንም አይመለከተሽም፣ ሂጂ በቃ ይሏታል። በመደናገጥ እንዴ ሴቶች ናቸው፣ ቦርሳም አልያዙ ደብተርም አልያዙ፣ ምን አይነት ተማሪዎች ናቸው በማለት የራሷን ትታቸው ትሄዳለች። ሁለቱ ተማሪዎች መንገድ ላይ ቆመው እራሳቸውን መነቅነቅ ጀመሩ። እነዚህ ሁለት ተማሪዎች ተደናግጠው እርስ በርስ በመተያየት እዛው ደርቀው ቆመው ቀሩ። እንዴ እኛ እኮ እየጠበቅነው እንደዚህ አልነበረም፣ ልጅቷ ግን ምስኪንና የዋህ ነች፣ ሰዎቹ ግን ያወሩን እንደዚህ ብለው አልነበረም በማለት እርስ በርሳቸው እንደገና በጥያቄ መነጋገር ጀመሩ። ለካስ እነዚህ ሁለት ተማሪዎች ልጅቷ የሀብታም ልጅ መስላቸው የያዘችውን ቦርሳ ነጥቀዋት ለመሮጥ ነበር ሀሳባቸው፣ ግን አልተሳካላቸውም። እሷ ቦርሳ አይደለም የያዘች፣ በቦርሳዋ ውስጥ የያዘችው የተጠበሰ በቆሎ ከደረቅ ቆሎ ጋር ነበረ። በጣም አዝነው ራሳቸውን እየነቀነቁ በቃ እንመለስ ምን እናደርጋለን በማለት ሊመለሱ ሲያስቡ ወደ ኋላቸው ዞር ሲሉ አንድ ተማሪ ያያሉ። የረፈደባት ተማሪ እየሮጠች ስትመጣ በቃ እቺ ተማሪ መሆን አለባት የተነገረችን ብለው ይነጋገሩና ወደ እሷ ተማሪ ደግሞ እንደገና ጠጋ ይላሉ። ሰላም እህቴ እንዴት አደርሽ? ኧረ ቀስ በይ እባክሽ እንዳትወድቂ በማለት ያዘኑ መስለው ተጠጓት። እሺ አመሰግናለሁ፣ ስለ ረፈደብኝ እኮ ነው። እንዴ አትሮጥም እንዴ እናንተ? ኧረ ረፈደ ትላቸዋለች። አይ እኛ ቀስ ብለን የምንመጣ መርፈድ ረፍዷል፣ ሂጂ አንቺ ብለው ከፊት እንድትሄድ መረዋት። እሷም ልብ አላለቻቸውምና ተማሪ መስሏቸው
እየሮጠች ሄደች ወደፊት። እነሱም ተከተሏት በሩጫ። ለካስ እቺ ተማሪ የተነገረቻቸው ተማሪ የሀብታም ልጅ ነበረች። እንደጋጣሚ በመትሮጥበት ሰዓት ኃይለኛ ነፋስ ይመጣና ደብተሯን ብትንትን ያደርገዋል። ወይኔ ወይኔ ደብተሬ ተበተነ እባካችሁ እርዱኝ ስትላቸው አጋጠመን ይህም የምንፈልገው በማለት ሁለታቸውም እየተነጋገሩ በሳቅ ደብተሯን መሰብሰብ ጀመሩ። ልጅቷ ደብተሯን በምሰበሰብበት ጊዜ ቦርሳዋን መሬት ላይ አስቀምጣ ስለነበረ ያንን ቦርሳ አንደኛዋ ተማሪ ይዘው ሮጠች። ልጅቷም ያው የትምህርት ቤታችን ተማሪዎች ናቸው በማለት ምንም አያደርጉትም መቼም ይዘውብኝ ማሄዱም በማለት በማሰብ ጸጥ ብላ ቆዩ ቆዩ አብረን እንሂድ ብላ ትጠይቃቸዋለች። እነሱ ጀሮ ዳባ ልበስ ብለው ሩጫቸውን ተያያዙት። ልጅቷም ግራ በመጋባት እንዴት ትተውኝ ይሄዳሉ የሰው ቦርሳ ይዘው? ወይኔ ጉዴ ውስጥ እኮ ያለው የምሳ ሂሳቤ ነበረ እንዴት ብዬ ነው ምሳ ምበለው? ይዘውስ ሊጠፉ ነው እንዴ? ስንተኛ ክፍል ናቸው ለመሆኑ እያለች እርስ በራሷ ጭንቅላቷን በጥያቄ ማዞር ጀመረች። እነሱ ቴ ምላሽም አልሰጧትም፣ ሽምጥ ወደፊት ሮጡ። ትምህርት ቤቱ በር ላይ ሲደርሱ በስተጀርባ ባለው ትምህርት ቤት አጥር ሾልከው ወደ ኋላ እንደገና ዞረው ሮጡ። ወይኔ ጉዴ ፈላ ምን ይሻለኛል በማለት ልጅቷም ወደ ትምህርት ቤት ቀጥ ብላ ገባች። ክፍል ውስጥ ሳትገባም ወደ ርዕሰ መምህሩ ትገባና የሆኑ ሁለት ተማሪዎች ቦርሳዬን ዘረፉኝ ትላቸዋለች። ርዕሰ መምህሩም በጣም ሽማግሌና በጣም ጸባይተኛ ሆነው በተማሪዎች ዘንድ በጣም የተወደዱ በመሆናቸው እነማን ናቸው ብለው ሲጠይቋት እኔ አላውቃቸውም፣ ብቻ አብረን ስንመጣ እየሮጥን ረፍዶብን ከመሃል ንፋስ ደብተሬን በተነውና ደብተሬን በመሰብሰብ ላይ እያለሁኝ ቦርሳዬን መሬት ላይ አስቀምጬ ነበረ። በዛ ሰዓት ተማሪዎቹ እየሮጡ መጣው የሚያግዙ ይመስለው ቦርሳዬን ይዘው ወደ ትምህርት ቤት እየሮጡ ገቡ። ከዛ በኋላ ስከተላቸው በኋላ በር በአጥር ዘለው ሮጠው አመለጡኝ ትልና ትነግራቸዋለች። ርዕሰ መምህሩም እስኪ ቆይ እናጣራለን፣ ለማንኛውም አሁን ስለረፈደብሽ ሂጅና ወደ ትምህርትሽን ተከታተይ፣ በረፍት ሰዓት መጠሽ አናግሪኝ ይሉና ይልኳታል። እሺ ብላ ትምህርት ቤት ገብታ ቁጭ እንዳለች እቺ ሰላማዊት አበራን ታገኛታለች። ሰላም ይባባሉና ምን ነው ረፈደብሽ ስትላት፣ አዎ ባክሽን የሆነ ንፋስ እኮ ደብተሬን በትኖት ቦርሳዬን እኮ ይዘው ቢጠፉ በእናትሽ ምን ይሻለኛል ብላ ትነግራታለች። እነማን ናቸው ቦርሳሽን ይዘውብሽ የጠፉ ብላ ስትጠይቃት፣ የሆኑ ሁለት ተማሪዎች ናቸው። የሚገርምሽ ነገር እኮ የለበሱት የእኛን ዩኒፎርም ነው። አብረን እንሄድ በማለት አብረን እየመጣን እያለ ከመሃል ኃይለኛ ንፋስ መጣ። ከዛ ንፋሱ ደብተሬን በተነው። ደብተሬን ሲበትነው እኔ ደብተሬን ሳነሳ እነሱ ደግሞ ቦርሳዬን አንስተው ሮጡ። እየተከተልኳቸው የሮጥኩ ስመጣ በኋለኛው በር በትምህርት ቤት በኩል በአጥር ዘለው ሲወጡ አየኋቸው። ምን አይነት ናቸው እስኪ ንገሪኝ ብላ ሰላማዊት አበራ ስትጠይቃት፣ ልክ እሷ ያጋጠመቻቸው መንገድ ላይ ተማሪዎች ናቸው። እንዴ እነዚህ እኮ ተማሪዎች እኔ ስመጣ እኮ እንደዚህ እንሂድ ብላቸው፣ አይ እኛ እንኳን ተይው በቃ ሂጂ ሩጪ ብለውኝ እኮ እየሮጥኩ መጣሁ፣ እነሱ እኮ ወደኋላ ቀሩ። እንዴ አንቺ ተማሪ አይደለም እንዴ? ተባብለው እርስ በርሳቸው ጥያቄ በጥያቄ መጠያየቅ ጀመሩ። እኔ ምን አውቃለሁ ተማሪ ነው የሚመስሉት፣ ዩኒፎርም እኮ ለብሰዋል። ኧረ እባክሽ አንቺ አይደሉም ማለት ነው? አዎ የሆነ ሆኖ ተይው በቃ ቦርሳውንም ሰዱት፣ ግን ውስጥ እኮ የምሳ ሂሳቤ ያለኝ የተሰጠኝ ለዛውም ቤተሰብ የሰጠኝ እኮ 10 ብር በዛ ውስጥ አለ። አሁን ምሳዬን በምን ልበላ ነው ብላ ለሳምራዊት ስትጠይቃት፣ ሳምራዊትም ምንም ችግር የለም እኔ የተጠበሰ በቆሎና ቆሎ ይዣለሁ፣ ውሃ ከትምህርት ቤት እንወስዳለን፣ በቃ ለዛሬ እንደዚህ ሆነን እንውላለን። አታስቢ ደግሞ አንቺ በቀላሉም በትንሹም ዝም ብለሽ ማሰብ አያስፈልግም። ለማንኛውም ቦርሳሽን እንዲመልሱ አሁን በረፍት ቢሮ ሄደን ሪፖርት ማድረግ አለብን ትላታለች ሰላማዊት። አረ እባክሽ እኔ ሄጄ ርዕሰ መምህሩን አግኝቻቸው ነግሬያቸዋለሁ፣ እነማን ናቸው ሲሉኝ አላውቃቸውም አልኳቸው። እሺ ለማንኛውም በረፍት ነይና እናግሪኝ ብለው መለሱኝ። እና አሁን እስኪ እረፍት ሲሆን እንሄዳለን ብላ ሰላማዊት አበራን ትጠይቃታለች። እኔም እኮ ያልኩሽ እንደሱ ነው ይባባላሉ። ሳምራዊትና ጓደኛዋ የእረፍት ሰዓት ሲደርስ ወደ ርዕሰ መምህሩ ቢሮ ሄደው ጥያቄያቸውን አቀረቡ።
رسا ممهرون اندو لمهونو انزي تماريوچن هيت نو ياغيناچواچو بلو طيقواچو ان سامراويتم انيا ياغيناچو ود تمرت بيت سنمطا منغر لاي نو ود تمرت بيت ييمطو نبره كذا بفيت كن ايتناچو انوقم بمالت لطيقواچو ملس سطو رسا ممهرون من اينت يونيفورم ني يلبسوت بلو طيقواچو يلبسوت يونيفورم ينيانو يونيفورم نو بلو ملسولاچو እንዴ እንደዛ ከሆነ እኮ የትምርት ቤቱ ተማሪዎች ናቸው ማለት ነው እንዴት ይህን ትምርት ቤት ኢንፎርም ለብሰው ተማሪዎችን በየመንገዱ ይዘርፋሉ ይሄንን ማጣራት አለብን በማለት ረሰ መምህሩ እንደመቆጣት ይላሉ እነ ሰላማዊትም እኛም ግራ ገብቶናል እኔ ጋሺ አለቻቸው ሰላማዊት እየሮጥኩ ስመጣ ረፍዶብናል እንሂድ ስላቸው አንቺ ሂጂ እኛን ቆያለን ብለው ነው ያላኩኝ ግን ደብተርም ምንም አልያዙም ተማሪ ግን አይመስሉም ብላ መለሰች በቃ ጉዳዩን ለኛ ተውትና እኛ እናጣራለን እናንተ ሂዱና ትምርታችሁን ተከታተሉ ብለው ልጆቹን ወደ ክላሳቸው ወደ ክፍላቸው ይልኳቸዋል ሳምራዊትና ጓደኛዋ ወደ ክላስ ሲመለሱ አንደኛዋ ተማሪ ሰላም ሰላም እንዴት ናችሁ ብላ ሰላምታ ካቀረበች በኋላ ቀድም እኮ ስትሮራጣ አይቻችኋለሁ ምንድነው ብላ ጠየቀቻት ጓደኛዋን አራባክሽ ቦርሳዬን እኮ ዘረፉኝ ብላ ተናግራቸዋለች እነዚህ ልጆች እኮ የለመዱ ናቸው የዛሬ ሳምንት እኮ የኔን ቦርሳ እኮ ይዘውሩጥ እኮ በኋላ ነው መንገር ላይ የሆነ ሽማግሌ ሰው ያግኝቶ የሰጠኝ ውስጡን ሲከፍቱት ባዶ ሲሆንባቸው ጊዜ መንገር ላይ ጥለውት ሄደው ነው የተገኘ ሌቦች እኮ ናቸው የኛ እኮ ተማሪዎች አይደሉም ዩኒፎርም እኮ የለበሱ ዝም ብለው የተማሪውን ያንዱን ዩኒፎርም ነው ብላ ተናግራቸዋለች እንዴ በመደናገጥ ሁለቶችም ሳምራዊትና ጓደኛዋ እንዴ ታውቂያቸዋለሽ እንዴ ብለው ጠየቋት አዎ በደንብ ነው ማውቃቸው ልጆቹ የኛ ሰፈር ልጆች ናቸው ምንም ትምርት የላቸው ብታዩ ድርጊዎች ናቸው እኛ እነሱ በቆሙበት ቦታ በምንም ተአምር ሄደን ማናውቅም በመንገዱም አናርፍም ሌቦች እኮ ናቸው የታወቁ አታውቃቸውም እንዴ አረ ብዙ ሰው እኮ ያውቃቸዋል ተማሪው እርግጠኛ ነኝ መቼም ያውቃቸዋል እነዚህ እኮ ታዋቂ ሌቦች ናቸው ብላ ተናግራቸዋለች እነ ሳምራዊትም እንዴ ታዲያ ዩኒፎርሙን እንዴት ሊያገኙት አሉ ያንዷን ዩኒፎርም አስወልቀው ነው የለበሱት እኮ እንዴ ሴቶቹ የሴት ደግሞ ሌባ አለ ሴቶች አሉ እንዴ እንዴት ደፋር ሆኑ በቃ ሌቦች ናቸው በጣም የታወቁ በቃ ካወቅሻቸውማ ታዲያ እንሂድና ለርዕሰ መምህር ነገር የለም መያዝ አለባቸው እነዚህ ሌቦች ናቸው በማለት ሰላማዊትና ጓደኛዋ ይጠይቋታል።